سلام تنايستلن يتكبراتشو يأيثيو تايم تكتاتيوج يألتون زينا الناس مالن بمجنبريم عرست زينا وچنم بهقوت يمريت وررا بالتقبع يقجيس راتنا هقوت نقد يترطرو عند متوام ساولت قلس وشلاي مرمرا يتكيدنو اسمارت يمكنا معكم يماما لاقل قلوت كفتونم بإثيوبيا يإنترنت عقل قلوت مقوارة تدرقاميوچن بيامارم መንግስት በዚህ ምክንያት ያገራ ከፈተና በሰላም መከየድ ይችላል ብሏል። በባህሬን የሚገኙ ኢትዮጵያውያን በሜቄዶንያ ያረጋንና ያእምሮ ህመምተኞች መርጃ ማዕከል መስራች ቢኒያም ስም የስፖርት ውድድር አካሄዱ። አትሌት ቡዜ ድሪባና ሙክታር እንድሪስ አሸነፉ። በመጨረሻም ዜና አረፍት። በኢትዮጵያ የእግር ኳስ ታሪክ ጉልህ ሚና ከተጫወቱት ተርታ የሚሰለፈው የቀድሞው የኢትዮጵያ ቡናና የቅዱስ ጊዮርጊስ ተጫዋች አሰግድ ተስፋዬ ከዚህ ዓለም በሞት ተለየ። እነኚህ ዛሬ ትኩረት ያደረግንባቸው የኢትዮ ታይም አጫጭር ዜናዎች ናቸው። ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ። በህገወጥ የመሬት ወረራ ባልተገባ የግዢ ስርዓትና ህገወጥ ንግድ የተጠረጠሩ 152 ግለሰቦች ላይ ምርመራ እየተካሄደ ነው። በህገወጥ የመሬት ወረራ ባልተገባ የግዢ ስርዓትና ህገወጥ ንግድ ወንጀል የተጠረጠሩ 152 ግለሰቦችን በቁጥጥር ስር አውሎ ምርመራ መጀመሩን የፌደራል ፖሊስ ኮሚሽን ማስታወቁን ከኤፍቢሲ ያገኘነው ዘገባ ያስረዳል። በኮሚሽኑ የኮሚሽነር ጀነራል ጽፈት ቤት ኃላፊ ረዳት ኮሚሽነር የማነ ገሰሰ እንዳሉት በቁጥጥር ስር ከዋሉት ውስጥ የመንግስት የሥራ ኃላፊዎችና 6 ዋናዋና ቡና ላኪዎች ይገኙበታል። በምርመራው ሂደትም የቡና ላኪዎች 14 መኖሪያ ቤቶችና ድርጅቶች እንዲሁም 20 የግንባታ ማሽነሪዎችን ጨምሮ በርካታ ተሽከርካሪዎች እንዲታገዱ ተደርጓል ነው ያሉት። በአዲስ አበባ በህገወጥ መንገድ ተይዞ የነበረና ግምቱ 200 ሚሊዮን ብር የሚያወጣ 5592 ካሬ ሜትር መሬትም ለከተማ አስተዳደሩ መመለሱን ረዳት ኮሚሽነር የማነ ገሰሰ ተናግረዋል። ስማርት የመኪና ማቆሚያ ማማ ለአገልግሎት ክፍት ሆነ። በአዲስ አበባ ከተማ የሚስተዋሉትን የመኪና ማቆሚያ ችግር በጊዜያዊነት ለመቅረፍ የሚያስችሉ ከ50 ሚሊዮን ብር በላይ ወጪ የተደረገባቸው የመኪና ማቆሚያዎች ፕሮጀክቶች ተመርቀው ለተጠቃሚዎች ክፍት ተደረጉ። በመገናኛ አካባቢ የተገነባው ባለ 15 ወለል የስማርት መኪና ማቆሚያ ስፍራም ግንቦት 25 ቀን 2009 ዓ.ም ተመረጠ። በከንቲባ ድርባ ኩማ ተመርቋል። ማማው 90 መኪናዎችን በአንድ ጊዜ ለማስተናገድ የሚችል ሲሆን ከጎኑ 50 መኪናዎችን በመድር ላይ ማስተናገድ የሚችል ማቆሚያ ስፍራ ተሰርቶለታል። በተበሳሳይ በወሎ ሰፈር ከ40 መኪኖች በላይ የማቆም አቅም ያለው የመሬት ላይ የማቆሚያ ስፍራ ተመርቋል። የመኪና ማቆሚያዎቹ ከ40 በላይ ለሚሆኑ ስራዎች የስራ ዕድል እንደተፈጠረ ተገልጿል። በመገናኛ የተከፈተው ዘመናዊ የመኪና ማቆሚያ ለአንድ መኪና በሰዓት 6 ብር የሚያስከፍል ሲሆን በስፍራው ከአንድ ሰዓት በላይ ከቆመ በየሰዓቱ 9 ብር እንደሚያስከፍል ታውቋል። በቀጣይም በመዲናዋ በተመረጡ 60 ቦታዎች ለመኪና ማቆሚያ አገልግሎት የሚውሉ ማማዎች ግንባታዎች እንደሚካሄዱ መነገሩን ኢቢሲ ዘግቧል። በኢትዮጵያ የኢንተርኔት አገልግሎት መቋረጥ ተጠቃሚዎችን ቢያማርም መንግስት በዚህ ምክንያት ያገራ ከፈተና በሰላም መከየድ ይችላል ብሏል። መንግስት የኢንተርኔት አገልግሎት መዝጋቱን አምኖ ይህ የተደረገው ከዚህ ቀደም ያጋጠመው የሁለተኛ ደረጃ ትምህርት ቤት መልቀቂያ ፈተና ሸልኮ እንዳወጣና ተማሪዎች ከስጋትና ከመረበሽ ነፃ ሆነው እንዲፈተኑ ለማስቻል እንደሆነ አስታውቋል። የዩኒቨርሲቲ መምህራንና የድረገጽ አምደኞች ድርጊቱን ይቃወሙታል። ለተነሱ ፖለቲካዊ ችግሮች መፍትሄ ከመስጠት ይልቅ ቴክኖሎጂውን ማፈን መፍትሄ አይሆንም ማለታቸውን ቪኦኤ መዘገቡ ይታወሳል። ይህ በእንዲህ እንዳለ የአስረኛ ክፍል አገር አቀፍ ፈተና በሰላም ያለምንም ችግር መጠናቀቁን መንግስት አስታውቋል። አገር አቀፍ ፈተናውን ከአንድ ሚሊዮን በላይ ተማሪዎች የወሰዱ ሲሆን ፈተናዎቹ መሰጠት ከጀመሩበት እስከሚጠናቀቁበት ቀን በፈተና ጣቢያዎቹ ምንም አይነት ችግር አለማጋጠሙን የኤጀንሲው የህዝብ ግንኙነትና የኮሙኒኬሽን ዳይሬክተሩ አቶ ረዲ ሽፋ ተናግረዋል። የ12ኛ ክፍል ሀገር አቀፍ ፈተናም ከፊታችን ሰኞ እስከ ሐሙስ የሚሰጥ ይሆናል። ለሀገር አቀፍ ፈተናውም 288,626 ተማሪዎች እንደሚፈተኑ ከኤፍቢሲ ያገኘነው ዘገባ ያሳያል።
በባህሬን የሚገኙ ኢትዮጵያውያን በሜቄዶንያ ያረጋንና የአእምሮ ህመምተኞች መርጃ ማዕከል መስራች ቢንያም ስም የስፖርት ውድድር አካሄዱ። መልካም ስራ እንዲሰሩ ስደት ያልበገራቸው በባህሬን የሚገኙ ወጣቶች ባሳለፍነው ወር ስድስት ቡድን በማዋቀር በሜቄዶንያ መስራች በቢንያም በለጠ የተሰየመ ስፖርት ለመልካምነት በሚል የዋንጫ ጨዋታ አካሄዱ። የገቢ ማሰባሰቢያ ማዘጋጀታቸውን በማህበራዊ ሚዲያ ሰናይ ተግባሮችን በማስፋፋት የሚታወቀው ዋልተን ጉሳብንህ ነግሮናል። ዋንጫውን የበላው የፈረንሳይ ሰፈር ተወላጆች የማርያም ማህበር ቡድን ዋንጫውንና የተገኘውን ገቢ በነገው ዕለት ከቀኑ 7 ሰዓት ጀምሮ ኮተቤ በሚገኘው በግብረሰናይ ድርጅቱ ቅጥር ግቢ ውስጥ ለአቶ ቢንያም ያስረክባል። ሜቄዶንያ በርካታ ጧሪና ደጋፊ ያጡ አረጋውያንን እንዲሁም የአእምሮ ህመምተኞችን በመርዳት የሚታወቅ ሀገር በቀል ድርጅት ነው። ድርጅቱ ሀገር በቀል እንደመሆኑ ሁሉም ኢትዮጵያዊ የተቻለውን አስተዋጽኦ በማበርከት ከድርጅቱ ጎን እንዲቆም ጥሪያችንን እናስተላልፋለን። አትሌት ቡዜ ድሪባና ሙክታር እንድሪስ አሸነፉ። አትሌት ቡዜ ድሪባ በቦስተን ትላንት ምሽት በተካሄደው የ3000 ሜትር የቤት ውስጥ ውድድር አንደኛ በመውጣት አሸንፋለች። አትሌት ቡዜ ውድድሩን ለመጨረስ 8 ደቂቃ ከ45 ሴኮንድ ከ44 ማይክሮ ሴኮንድ ፈሽቶባታል። ኬንያዊቷ በመሃል ጣልቃ በመግባት በሁለተኝነት ስታጠናቀቅ ኢትዮጵያዊቷ ጎቲቶም ገብረስላሴ ሶስተኛ ሆና መጨረስ ችላለች። ይህ በእንዲህ እንዳለ ኢትዮጵያዊ ሙክታር ድሪስ በ5000 ሜትር 13 ደቂቃ ከ1 ሴኮንድ ከ04 ማይክሮ ሴኮንድ በመግባት አንደኛ በመሆን አሸንፏል። ልክ እንደ ሴቶች የ3000 ሜትር ኬንያዊው ሲሩስ ሁለተኛ ቢሆንም ኢትዮጵያዊው ደጀኔ ገብረ መስቀል 13 ደቂቃ ከ25 ሴኮንድ 95 ማይክሮ ሴኮንድ በመግባት ሶስተኛ በመውጣት የነሐስ ሜዳሊያ ማግኘት ችሏል። በመጨረሻም ዜና እረፍት። በኢትዮጵያ የእግር ኳስ ታሪክ ጉልህ ሚና ከተጫወቱት ተርታ የሚሰለፈው የቀድሞው የኢትዮጵያ ቡናና የቅዱስ ጊዮርጊስ ተጫዋች አሰግድ ተስፋዬ ከዚህ ዓለም በሞት ተለየም። የአሰግድ ሞት የተሰማው ዛሬ ከጨዋታ በኋላ መታጠቢያ ውስጥ ወድቆ ከተገኘ በኋላ ነው። የአሰግድን ሕይወት ለመታደግ የቀድሞ ተጫዋቾች ወደ አያት ሆስፒታል በመውሰድ ጥረት ቢያደርጉም አለመሳካቱ ተዘግቧል። ለቤተሰቦቹ፣ ወዳጅ ዘመዶቹ እንዲሁም ማድናቂዎቹ መጽናናትን እንመኛለን። የተወደዳችሁ የኢትዮ ታይም ተከታታዮች ስለ አብሮነታችሁ እያመሰገን በሌላ ዜና እስክንገናኝ ሰላም ቆዩን።